ሰላም ጤና ይስጥልኝ ይህ የየካቲት 25 የዕለተ ሐሙስ አርትስ ኦንላይን ዜናችን ነው ከዜናዎቹ ጋር ሙልቀን ክፍሌ ነኝ በቅድሚያ ማርስተ ዜና ከሀገር ስቶሪዎቻችን ወዲዎቻችን ባለፉት 10 ቀናት ብቻ በኮቪድ-19 ምክንያት 120 ሰዎች መሞታቸው መታዋወቁን የአሶሳ ዩኒቨርሲቲ በህዳሴው ግድብ አካባቢ ሆቴል ሊገነባ መሆኑን እናነሳለን በአለም አቀፍ ዜናችን ደግሞ ግብፃዊው አቡልጌት የአረብ ሊግ ዋና ጻፊ ሆነው በድጋሚ መመረጣቸውን እንዲሁም የአማዞን ከሂትለር ጋር ይመሳሰላል የተባለው የመተግበሪያ አርማው የመቀየሩን ጉዳይ እናነሳለን መልካም ቆይታ የጤና ሚኒስቴር ባለፉት አስር ቀናት ብቻ በኮቪድ-19 ምክንያት 120 ሰዎች መሞታቸውን አስታወቀ መዘናጋት የኮቪድ-19 ወረርሽኝን ስርጭት እንዲጨምር ማድረጉን ጤና ሚኒስቴር አስታውቋል በህብረተሰቡ ዘንድ የተስተዋለ ያለው ከፍተኛ የሆነ መዘናጋት የኮቪድ-19 ስርጭት እየጨመረ መምጣቱን ጤና ሚኒስቴር በቫይረሱ የሚያዙ ሰዎች ቁጥር በፍጥነት እየጨመረ እንደሆነ ገልጿል የጤና ሚኒስትሯ ዶክተር ሊያ ታደሰ ባለፉት አስር ቀናት ብቻ 120 ሰዎች መሞታቸውን ተናግረዋል የጽኑ ህሙማን ቁጥርም ከአቅም በላይ መሆኑ ሙሉና በዚሁ ምክንያት የህክምና ማዕከል እጥረት ማጋጠሙን ገልጿል ህብረተሰቡ የአፍና የአፍንጫ መሸፈኛ ጭንብል በአግባቡ እንዲያደርግና የህግ አካላትም ቁጥጥር እንዲያደርጉ ጥሪ ቀርቧል ሲል ኢቢሲ ዘግቧል የአሶሳ ዩኒቨርሲቲ በህዳሴው ግድብ አካባቢ ሆቴል ሊገነባ እንደሆነ አስታወቀ የአሶሳ ዩኒቨርሲቲ የታላቁ የህዳሴው ግድብ ግንባታ ሲጠናቀቅ የሚፈጠሩን የቱሪስት ከተማ ተከትሎ በአካባቢው የራሱን ሆቴል እንደሚገነባ ማስታወቁን የኢትዮጵያ ፕሬስ ድርጅት ዘግቧል የቤንሻም ጉል ክልል የቱሪዝም ሀብት በስፋት ጥቅም ላይ እንዲውል ልዩ ልዩ ስራዎችን እያከናወን እንደሚገኝ ገልጿል የአሶሳ ዩኒቨርሲቲ ፕሬዚዳንት አቶ ከማል አብዱራሂም በተለይ ለአዲስ ዘመን እንደገለጹት ዩኒቨርሲቲው የታላቁን የህዳሴ ግድብ ግንባታ ሲጠናቀቅ የሚፈጠ የነበረውን የቱሪስት ከተማ ተከትሎ በአካባቢው ላይ የራሱን ሆቴል ለመገንባት በአስር አመት መሪ እቅዱ ውስጥ አካቶ እየሰራ ይገኛል ክልሉ ከቱሪዝም አኳያ እምቅ ሀብት ያለው መሆኑ የጠቆሙት አቶ ከማል ዩኒቨርሲቲው በቅድሚያ በክልሉ የሚገኙ የባህልና የቱሪዝም ሀብቶችን ለማስተዋወቅ ስራ እየሰራ እንደሚገኝም ገልጸዋል ከነዚህ ውስጥም የበርታ ብሔረሰብ የሚጠቀምበት ዙምባራ የተሰኘውን የትንፋሽ ሙዚቃ መሳሪያ የክልሉ አንድ መለያ መሆኑን በመለየት አስመዝግቦ ጥናት እንዲካሄድበት እያደረገ መሆኑን ገልጿዋል በክልሉ ያሉ የሌ ሌሎች ህብረተሰቦችን ባህላዊ መሳሪያዎችን ለማስተዋወቅ ተመሳሳይ ስራዎች እየተሰሩ እንደሚገኙ አስታውቋል ግብፃዊ አቡልጌት የአረብ ሊግ ዋና ጸሀፊ ሆነው በድጋሚ ተመረጡ የአረብ ሊግ ዋና ጸሐፊ በመሆን ሲያገለግሉ የነበሩት የቀድሞ የግብጽ የውጭ ጉዳይ ሚኒስትር አህመድ አቡልጌት የሊጉ ዋና ጸሀፊ ሆነው ዳግም ተመርጠዋል አቡልጌት ቀጠናዊውን ተቋም እንዲመሩ የተመረጡት የሊጉ አባል ሀገራት የውጭ ጉዳይ ሚኒስትሮች በግብፅ ባደረጉ ስብሰባ ነው በዚህም በፕሬዚዳንት አብዱልፈታ አልሲሲ አቅራቢነት እጩ ሆኖ የቀረቡት የ78 አመቱ አዛውንት ለሚቀጥለው አምስት አመታት ሊጉን የሚመሩ ይሆናል እንደ መቆጣጠር በ1945 የተመሰረተው ሊጉ ሀገራትን ለጦርነት ለጋበዙ ችግሮች እልባት መስጠት ባለመቻሉ ይወቀሳል መረጃውን ያገኘ ነው ከአልአይን ነው አማዞን ከሂትለር ጋር ይመሳሰላል የተባለውን የመተግበሪያ አርማውን ቀየረ አማዞን የመገበያያ መተግበሪያ አርማ ከአዶልፍ ሂትለር ጋር ይመሳሰላል በሚል በበርካቶች አስተያየታቸውን መስጠታቸው ተከትሎ አርማውን መቀየሩ አስታውቋል ኩባንያው ይህን የመተግበሪያ አርማ በቅርቡ ነው ያስተዋወቀው ጥር ላይ የተዋወቀው ይህ አርማ የአማዞን የፈገግታ ምልክት ላይ ሰማያዊ የእቃ ማሸጊያ ፕላስትር የተለጠፈበት ነው ሆኖም አንዳንዶች የቀድሞውን የናዚያን ባገነን ሂትለር ጺም ጋር ይመሳሰላል በሚል አስተያየታቸውን ሰጥተዋል የ የቴክኖሎጂ ኩባንያው ይህንን ከግምት ውስጥ በማስገባት ዚግዛግ መስመር የነበረውን ሰማያዊ ፕላስተር የታጠፈ እንዲሆን በማድረግ አሻሽሎታል አማዞን ለቢቢሲ እንዳስታወቀው የመጀመሪያው ዲዛይን ሲቀየር በአንዳንድ ሀገራት መሞከሩን ነው ኮሊፖርሌት ቤል የተባለው የማስታወቂያ ኩባንያ ዋና ስራ አስፈጻሚ ቪሊ ቡሌን በበኩላቸው በሚያሳዝን ሁኔታ ለአማዞን የመጀመሪያ እርማቸውን ላይ የተለጠፈውን ሰማያዊ ፕላስተር ከሂትለር ሪዝ ጋር ተመሳሳይ ሆኗል ይህ ቅርጽ በህሊናቸው ውስጥ የማይረሳ ሆኗል በተለይም በየቤቱ እቃ ለሚያደርሱ ኩባንያ ይህ ጥሩ መመሳሰል አይደለም ብለዋል ከዚህ ቀዳሚ በተንቀሳቃሽ ስልኮችና ታብሌቶች ላይ የሚታየው የኩባንያ መተግበሪያ አርማ የእቃ ጋሪ ነበር አዲሱ ዲዛይን መነሻ ያደረገው የአማዞን ቡናማ የእቃ መጠቅለያ ካርቶን የኩባንያውን ታዋቂ የፈገግታ ምልክትና ሰማያዊ ፕላስተር ነበር አዲሱን አርማ ዲዛይን ስናደርግ ደንበኞቻችን እቃቸው ለራሳቸው በሚደርስበት ወቅት የሚያሳዩትን ደስታ በሚሸምቱበት ወቅት ያንኑ እንዲያሳዩ ለማድረግ ነው ብሏል የኩባንያዎች ዲዛይን በመስራት የሚታወቀው ስቱዲዮ ኤልዲ መስራች ላውራ ዌልደን በበኩላቸው ኩባንያቸው አርማቸውን በተለያየ ጊዜ ይቀያይራሉ አማዞን ደንበኞችን በስማቱ መልካም ነበር ደንበኞችን ቅድሚያ በመስጠት ይህን ማድረጋቸው የኩባንያው ጥሩ አሰራር የሚያሳይ ነው ብለዋል ዜናዎቻችን ይህን ይመስሉ ነበር ሰላም